በጤና፣ በትምህርት፣ በህፃናት ድጋፍ፣ በአቅም ግንባታና ልዩ ልዩ የገቢ ማስገኛ መርሃ ግብሮችን ቀርጾ እየተንቀሳቀሰ የሚገኝ ድርጅት ነው። ኢየሩሳሌም የህፃናትና ማህበረሰብ ልማት ድርጅት። ድርጅቱ በአጣየ ከተማ ከስምንት ጊዜ በላይ በደረሰው ሰው ሰራሽ የሰላም እጦት ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች ከ4.5 ሚሊዮን ብር በላይ ወጪ ያደረገበትን ልዩ ልዩ ድጋፍ አድርጓል። የአካባቢው ህዝብ ከደረሰበት ችግር እንዲያገግም የድርሻውን እየተወጣ መሆኑንም በድርጅቱ የደብረ ብርሃንና አካባቢዋ ማህበረሰብ ልማት ፕሮግራም ጽህፈት ቤት ስራ አስኪያጅ ጌታነህ በዛወርቅ ተናግረዋል። የእኛ ድርጅት ወደ 8.5 ሚሊዮን ብር አካባቢ በጀት መድቦ ለዚህ ለአስቸኳይ ድጋፍ መልስ ለመስጠት እየተንቀሳቀሰ ነው የሚገኘው። የአራት ወር ስራ ነው እዚህ እየጀመር ነው። ዛሬ ለ2400 የሚሆኑ ሰዎች ቀጥታ ድጋፍ እያደረግን ነው። አጣየ ከተማ ከደረሰባት ተደጋጋሚ የሰላም እጦት አንጻር ነዋሪዎቹ አሁንም ተጨማሪ ድጋፍ ይሻሉ። የከተማ አስተዳደሩ ከንቲባ ጽህፈት ቤት ኃላፊ ሻምበል ደስዬ ለተደረገው ድጋፍ ምስጋና አቅርበዋል። ህዝቡን በዘላቂነት ለማቋቋም ትኩረት የሚሹ ጉዳዮችንም አንስተዋል። የሰላም እሴት ግንባታ ላይ በቀጣይ ቢሰራ ቢደግፈን፣ ማህበረሰቡን ከማህበረሰብ ቢያገናኝልን እንፈልጋለን፣ እንወዳለን። ሰላም ካለ ምናልባትም እጃችንን ለዱቄትና ለፓስታ የማንዘረጋባቸው ሁኔታዎች አሉና ሰርቶ መብላት የሚችል ትርፍ የሚያመርት ማህበረሰብ ነው እዚህ አካባቢ ያለው። በጣም ሰፊ የሆነ የማህበረሰብ ክፍል ቤቱ ስለተቃጠለ የቤት እጦት ችግር አለ። ድርጅቱ ከ200 ሺህ ብር በላይ ወጪ በማድረግ የ404 አባወራዎችንና ማወራዎችን አመታዊ የጤና መድን አገልግሎት ክፍያ ፈጽሟል። 35 መምህራንን በማሰማራትም በሰላም እጦቱ ትምህርታቸው ለተስተጓጎለባቸው 1340 ተማሪዎች የማካካሻ ትምህርት እንዲሰጥ እያደረገ ነው። በድርጅቱ የማህበራዊ ልማትና የልማት ፈንድ አስተዳደር ኃላፊው ባያብል ባለው እንዳሉት ኢየሩሳሌም የህፃናት ማህበረሰብ ልማት ድርጅት በቀጣይም ድጋፉን አጠናክሮ ይቀጥላል። ይህንን የልማትና የሰብአዊ ድጋፍ ስራ አጠናክሮ ይቀጥላል ማለት ነው። በስትራቴጂክ ፕላን ነው የሚመራው። ቀጣይ የስድስት ዓመት የስትራቴጂክ ፕላን አዘጋጅቶ እያጠናቀቀ ነው። በዚያ ፕላን መሰረት ስራውን ይቀጥላል ማለት ነው። ድጋፍ የተደረገላቸው የህብረተሰብ ክፍሎች ድርጅቱ ላቀረበላቸው ስጦታ ምስጋና አቅርበዋል። ያመረኩት ነገር ምንም የለኝ፣ በዚቹ እያዳመቅኩ ነው ያለሁ። አመት በዓልን እንዴት እውላታለሁ ብዬ ተጨናንቄ ነበር፣ ግን አሁን ያገለጠልኝ ሰው እሱ ደግሞ ጌታ ይቀበለው ይግለጥለት። እንኳን አስር አይደለም አስር ፍሬ ፓስታ አንዱም ለኛ ትልቅ ነገር ነው። አሁንም ፓስታ ሰጥቶናል። 50 ኪሎ ኮንዲኬትም የሽሮ እህልም ሳሙናም ሰጥቶናል። አቅም እያለን ሁል ጊዜ ተረጂ መሆን አንፈልግም ባይ ናቸው የከተማዋ ነዋሪዎች። በመሆኑም መሰል ድጋፍ ከማድረግ ጀምሮ በዘላቂነት የማቋቋም ተግባራት እንዲከናወኑም ጠይቀዋል።